ተመልከቱ ምንድነው የሚለው ማይክሮሶፍት ኤክሴል ቡክ 1 ነው የሚለው ምን ማለት ነው ማይክሮሶፍት ኤክሴል መጽሐፍ 1 ማለት ነው ይሄ መጽሐፍ 1 ነው እዚህ ላይ ብዙ ነገሮች ሰራው ከዚህ ጋር ማይገናኝ ሌላ አዲስ ነገር መስራት ፈልግ መጽሐፍ 2 ላይ መስራት ነው ያለብኝ ወይ ቡክ 2 ላይ መስራት አለብኝ ስለዚህ አዲስ መጽሐፍ ለመፍጠር ወይ በአዲስ ቡክ ለመፍጠር ምንድነው ማድረገው ለመፍጠር እዚህ ላይ ስታንዳርድ ቱልባሩ ላይ ኒው የምትል ምልክት አለች እቺ ሶላይጄ ክሊክ ባረግ ምን አለ ቡክ 2 ይላል ክሊክ ባረግ መጽሐፍ 3 መጽሐፍ 4 የፈለኩትን ያህል መጽሐፎች የፈለኩትን ያህል ቡኮች መፍጠር ይችላል እዚህ ጋር ወይም ፋይል ገብቼ ኒው ብላንክ ወርክ ቡክ ምትላለች ሶላይ ክሊክ ባረግም አዲስ መጽሐፍ ይፈጠራል አዲስ ወርክ ቡክ ይፈጠራል አዲስ ወርክ ቡክ ለመፍጠር ወይም አዲስ መጽሐፍ ለመፍጠር ፋይል ላይ ገብቼ ኒው ብዬ እዚህ ላይ ክሊክ ማድረግ ይችላል ወይም እዚህ ላይ ነጯ ላይ ስታንዳርድ ቱልባር ላይ የምትገኘው ምልክቷ ላይ እዚህ ጋር ነጯ ላይ ሶላይ ክሊክ ማድረግ ነው ይከፈታል እንደምታዩት ተመልከቱ አዲስ መጽሐፍ ነው ወርክ ቡክ 7 ይላል መጽሐፍ 7 ተፈጠረ ማለት ነውና ማይገናኝ ነገር አዲስ ነገር መስራ ከሆነ ድሮ ከመሰራው ላይ ማይገናኝ ነገር ከሆነ አዲስ መጽሐፍ ላይ መስራት ይኖርብኛል አዲስ መጽሐፍ ላይ ለመስራት ደግሞ እዚህ ላይ ክሊክ ነው ማድረግ ወይም ፋይል ቢ ኒው ነው ማለት ኒው ካልኩ በኋላ ብላንክ ወርክ ቡክ ምትለው ላይ እዚህ ላይ ክሊክ ሰረግ አዲስ መጽሐፍ ይፈጠራል አዲስ ወርክ ቡክ ይፈጠራል ማለት ነው የማይክሮሶፍት ኤክሴል ዋነኛው ጥቅሙ ምንድነው የሰራነውን ስራ ኮምፒውተር ላይ ማስቀመጥ መቻላችን ነው ሴቭ አድርጎ ማስቀመጥ ሴቭ ለማድረግ ፋይል ላይ ገብቼ ሴቭ ማለት ይችላል ወይም ስታንዳርድ ቱልባሩ ላይ ምን አይነት ምልክት አለች የዲስኬት ምልክት አለች እቺ ምን ማድረጊያ ናት ሴቭ ማድረጊያ ናት እዚህ ክሊክ ባረግ ሴቭ የሚለው ዲያሎግ ቦክስ ይመጣልኛል ሴቭ ማድረጊያው ዲያሎግ ቦክስ ሳስቀምጥ ግን መጀመሪያ የት ውስጥ ነው ማስቀምጠው ማይ ዶክመንትስ ላይ ነው ፍሎፒ ዲስክ ላይ ነው ሃርድ ዲስክ ላይ ነው ወይስ ዴስክቶፕ ላይ ነው መምረጥ ይኖርብኛል ስለዚህ መመርጥበት ቦታ እቺ ነው በዚች ነው ክሊክ አድርጌ መመርጠው እቺን ድሮፕ ዳውን በተን ትባለች አንዴ ክሊክ አደርጋለሁ ክሊክ ሳደርግ አማራጭ ይሰጠኛል እዚህ ውስጥ ዴስክቶፕ ላይ ነው የምትፈልገው ሲ ላይ ነው ዲ ላይ ነው ይሄ ሃርድ ዲስኩ ከሁለት ስለተከፈለ ነው በሲዲ ድራይቭ ላይ ነው እስቲ እኔ ማስቀመጥ የፈለኩት ላይ ነው ዲ ድራይቭ ላይ ነው ክሊክ ላድርግ እኔ ፋይሌን ማስቀመጥ የፈለኩት በፎልደር ውስጥ አድርጌ ነው እነዚህ ቢጫ የምታያቸው ነገሮች በሙሉ ፎልደሮች ናቸው ስለዚህ በፎልደር ውስጥ ለማስቀመጥ እቺ ላይ ክሊክ አደርጋለሁ እቺ ፎልደር መፍጠሪያ ናት ክሊክ እስቲ ፎልደር ኔሙ ፎልደር ስሙ ፓይ ይባል ፒ ኤ ዋይ ቢጽፌ ኦኬ ስለው ተመልከቱ ላይ ያወጣዋል እዚህ ላይ ፋይል ኔም ልጻፍ እዚህ ጋር ክሊክ አድርጌ በባክ ስፔስ ማጥፋት ይችላል ወይ መላዩ ላይ ድራግ ማድረግ ይችላል ከዛ ባክ ስፔስ ስለው ይጠፋል ፋይል ኔሙ ለምሳሌ ቻርት ይሁን ቻርት ይጻፍኩ ይሄን ነገር ሌላ ሰው ከፍቶ እንዳያነብብኝ በፓስወርድ መደበቅ ፈለኩ በፓስወርድ ማሰር ፈለኩ ስለዚህ ምን ላድርግ ቱልስ ጀነራል ኦፕሽንስ ምትላለች እሷ ላይ ክሊክ ሳረግ እዚህ ጋር ፓስወርድ መጻፍ ያመጣልኛል ፓስወርድ እስቲ 1 2 3 ልበለው እዚህ ላይ እንደምታዩት ያረጋው ሌላ ጽሁፍ ነው የጻፈው ዶት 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 ነው ያረጋው ለምንድነው ሌላ ሰው እንዳያነባው ነው ኦኬ ድጋሚ ይለኛል መድገም ይኖርብኛል ራሱን 1 2 3 ነው ካፒታል ከጻፍ ካፒታል ለምሳሌ በሌተር ወይ በፊደል ጽፌ ቢሆን ስሞል ሌተር ከጻፍ ስሞል ሌተር ካፒታል ሌተር ከጻፍ ካፒታል ሌተር ነው መጻፍ ያለብኝ ኦኬ ከዛ ምን እላለሁ ሴቭ እንዲህ አድርጌ ማስቀመጥ ይችላል